በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ እንሆም የጌታ መልአክ ወደ እነርሱ ቀረበ የጌታ ክብርም በዙሪያቸው አበራ ታላቅ ፍርሃትን ፈሩ መልአኩም እንዲህ አላቸው እንሆ ለህዝቡ ሁሉ የሚሆን ታላቅ ደስታ የምሥራች ነግራችኋለሁና ትፍሩ! ዛሬ በዳዊት ከተማ መድኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል ህፃን ተጠቅሎ በግርግም ተኝቶ ታገኙታላችሁ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድ ለሰውም በጎ ፈቃድ አሉ የሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 11 የተወደዳችሁና የተከበራችሁ በጌታ ጸጋና ምህረት በያላችሁበት ሆናችሁ አብራችሁን የጌታችን የኢየሱስ ክርስቶስን ወደዚያ አለም መምጣት ወይም ደግሞ በሥጋ መገለጥ ወይንም ደግሞ መወለድ የምታከብሩና የምታስቡሁላችሁ በወደደን ስለ ኃጢአታችን ተላልፎ ሊሰጥ በተወለደው በጌታችንና በምራይነታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን የጌታችን የኢየሱስ ክርስቶስ ጸጋ ስለበዛልን ዛሬም ተጨማሪ እድልና ጊዜ አግኝተን የጌታን ወደዚህ ዓለም መምጣትና በስጋ መገለጥ ስለምናስታውስና ስለምናስብ ደግሞም ሌሎችም እንዲህ እንዲያስቡ ምክንያቶች ስለመሆናችን እግዚአብሔርን እናከብራለን እናመሰግናለን አሁን ባነበብኩት የወንጌል ክፍል ሳነበው እንደሰማችሁት እግዚአብሔር ከማናቸውም በዘመናችን ተቀብለን ከምናውቀው ስጦታና ችሮታ እጅግ የላቀውን ታላቅ ነገር ለእኛ እንዳደረገ የሚያስታውሰን የወንጌል ክፍል ነው እነሆ ታላቅ ደስታ የምስራች ነግራችኋለን በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል የሚል የምስራች በመላይክት ሲነገር መደመጡና ይህንን የምስራች በምድረ በዳ ተቀምጠው መንጋዎቻቸውን ይጠብቁ የነበሩ እረኞች እንደሰሙ ይህም ብቻም ሳይሆን እግዚአብሔር ለሰው ልጆች ያደረገው ምህረት በማስተዋል እግዚአብሔርን ሲያከብሩ በዜማ ሲያመሰግኑ መላእክት ሲያሸበሽቡ ማየታቸውን እረኞቹ መመስከራቸውን ጭምር ቅዱሱ የእግዚአብሔር ቃል ያረጋግጥልናል እግዚአብሔር ለሰው ሁሉ መልካም የሆነውን አድርጓል የኢየሱስ ክርስቶስ ወደዚህ ዓለም መምጣት ታላቅ የመስራጭ ነው በብዙ ነገር ለምንናጥ ለብዙ ነገር ለምንረበሽ የመኖር ትርጉሙ ግራ ለሚገባን ሰው በመሆናችን ውስጥ ያለው ፋይዳ ለማይስተዋልን ለሁላችንም የሚሆን ታላቅ የህይወት ትርጉም ወደዚህ ዓለም እንደመጣ ነው ቅዱሱ የእግዚአብሔር ቃል የሚነግረን በእውነት የህይወት ይሄው ብቻ ቢሆን መኖርም ይሄ ብቻ ቢሆን የሰው ልጅ ህይወት በልደት ተጀምሮ በሞት የሚደመደም ብቻ ቢሆን ትንሣኤ የሚባል ተስፋ የዘላለም ህይወት የሚባል ተስፋ ከሰማይ የሚመጣ የህይወታችን በረከት ዘላለማዊ የሆነ ክብር የሚባል ተስፋ ባይኖረን ኖሮ በእርግጥ መኖር ሰው ሆኖ መኖር በምድር ላይ መመላለስ ምንም ትርጉም የማይሰጥ ባዶ ነገር የሆንብን ነበር ሕይወታችንን ከባዶነት ሊያወጣ ከሞት ፍርሃትም ሊታደገን የመኖር ትርጉም ምን ማለት እንደሆነም ጭምር እንድናስተውል የህይወት ትርጓሜም ጭምር ወደዚህ ዓለም መምጣቱን ነው ቅዱሱ የእግዚአብሔር ቃል የሚያረጋግጥልን ስለዚህ ይህን የምትሰሙ ሁላችሁ አንድ ሰው በመወለዱ በቤታችን ከምናከብረው የልደት በዓል በተለየ መልኩ ከዛ እጅግ በላቀ ሁኔታ ይህንን የእግዚአብሔር ስጦታና ቸርነት በማስተዋል ማየት ካልቻል በእውነት የእኛም ልደት ሲከበር የምንወዳቸውና በዙሪያችን ያሉ የታላላቅ ሰዎችም መታሰቢያ ሲደረግ ከሚሰማን ስሜት የተለየ ስሜት በህይወታችን ላይኖር ይችላል የጌታችን የኢየሱስ ክርስቶስ መምጣት በመላእክቱ ሲነገር እንደሰማ ነው የምስራች ሆኖልን ከሆነ ግን በእውነት ክርስቶስ ሰላማችን ነው ሰላም ነው ወደዚህ ዓለም የመጣው ህይወት ነው ወደዚህ ዓለም የመጣው እግዚአብሔር አንድ ልጁን ስለኛ ኃጢአት አሳልፎ መስጠቱን የሚያረጋግጥ የዚህ ታላቅ ችሮታ የመጀመሪያ ምዕራፍ ነው የተገለጠው ጌታችን ኢየሱስ ክርስቶስ የአብ ስጦታ ነው በተለይ ይሄ በዓል ሰዎች ስጦታን በመቀባበል የሚያስታውሱት ልክ ባለሆነ በዓልም ቢሆን እንኳ ማለትም እውነት ባልሆነ ሁኔታም እንኳ ቢሆን ከቤት አንስቶ ስጦታን በማለማመድ ለህፃናት በሚደረጉ አንዳንድ ነገሮች ጭምር የሚታሰብ ስጦታ የመቀባበያ በዓል እንደሆነ ይታወሳል ይሄንን ምክንያት በማድረግም የማያምኑ ሰዎች ጭምር የክርስቶስ ወደዚህ ዓለም መምጣት ጨርሶ የማይረዳቸው ሰዎች ጭምር ስጦታ የሚቀበሉበትና የሚያቀብሉበት በዓል ስለሆነ በድምቀት የሚያስታውሱትም እንደሆነ ይታወሳል ግን ወገኖቼ እግዚአብሔር መንፈስ ቅዱስ አይኖቻችንን ይክፈትና የእግዚአብሔርን ትልቅ ስጦታ እንድናስተውል ይርዳል ይህንን በዚህ በዓል ማስታወስ እንወዳለን ቅዱስ ጴጥሮስ ከአባቶች እንደሚወረስ በከንቱ ነገር እንደሚያርፍ በብርና በወርቅ አልተገዛችሁም ነውርና ድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ በማለት እንደተናገረው እግዚአብሔር ከኃጢአት የሚያነጻ ከበደል የሚያጠራ ከአጋንንት ስራት የሚፈታ በዚህም መንገድ ደግሞ የልብ ሰላምና የመንፈስ እርካታ በሚሆን በልጁ በኢየሱስ ክርስቶስ እኛን ከጨለማው ስልጣን ለማዳን ታላቁን ልጁን አሳልፎ መስጠቱን እንደሚያስታውሰን ማስታወስ ስለዚህ እግዚአብሔር ትልቁን ስጦታ ሰጥቶናል ከአባቶች ሰው በጣም የሚወዱን ሰዎች ካደረጉልንና ሊያደርጉልን ከሚችሉት የሚያልፈውን እግዚአብሔር አድርጎልናል የሚወደው ልጁን በፍጥረት ሁሉ የፍጥረት እውነትና ታሪክ ውስጥ አብሮት ሰራተኛ የሆነውን ልጁን በቃልነት ስልጣን ሲፈጥር የኖረውን ልጁን ኢየሱስ ክርስቶስን ስለ ሁላችንም ወደዚህ ዓለም መላኩን ነው ቅዱሱ የእግዚአብሔር ቃል የሚያረጋግጥልን የእርሱም መምጣት ደግሞ እንዲሁ የምስራች የሚል የቃል የምስራች ብቻም ሳይሆን በሕይወት ዘመናችን ስለ ሞት ፍርሃት ታስረን የኖርነውን ሰዎች ከፍርሃት ነፃ የሚያወጣ ከአጋንንት እስራት ነፃ የሚያወጣ እውከት ለሞላበት የሰው ህይወት እውነተኛ ሰላም እውነተኛ እረፍት ሆኖ ወደዚህ ዓለም የመጣ መድኃኒት መሆኑንም ጭምር ቅዱሱ የእግዚአብሔር ቃል ያረጋግጥልናል ነቢዩ ኢሳያስ ህፃን ተወለደልን ወንድ ልጅም ተሰጠን አለቅነት በጫንቃው ላይ ይሆናል ስሙ ድንቅ መካር ሀያል አምላክ የሰላም አለቃ ተብሎ ይጠራል በጽድቅና በርት ይደግፈው ዘንድ በዳዊት ዙፋን ላይ አለቅነቱ ይበዛል በማለት እንደተናገረ በእግዚአብሔር ቅናት እኛን ከልዩ ልዩ ነገር ነፃ ለማውጣት እግዚአብሔር ብቸኛ የሆነውን መፍትሄ ወደዚህ ዓለም መልአኩን እያሰብን በእርግጥ ተወለደልን በሚል የምስራች እግዚአብሔርን ልናከብረው እንደሚገባ ማስታወስ እንወዳለን የተወደዳችሁ እግዚአብሔር በሰጣችሁ እድል በሕይወት ተገኝታችሁ ይህንን በዓል የምታስቡሁላችሁ ስንቶቻችሁ የኢየሱስ ክርስቶስ መምጣት በእርግጥ የምሥራች ሆኖላችኋል በደስታ ስንቶቻችሁ ይህንን ታስቡታላችሁ እግዚአብሔር ለእኔና ለእናንተ ታላቅ የሆነውን ስጦታ ሰጥቶናል የሚበልጠውን ስጦታ ሰጥቶናል ከሁሉ የተሻለውን ስጦታ ሰጥቶናል እግዚአብሔር አንድያ ልጁን ስለ እኛ አሳልፎ ሰጥቶ በሌላ ነገር ምንም እንዳላደረገልንና እንዳረዳን በማሰብ ከጌታ ጋር ያለን ግንኙነት እንዳይበላሽብን በማስተዋል ወደዚህ ወደ ታላቁ ስጦታ አይኖቻችንን ቀና እንድናደርግ በዚህ አጋጣሚ ይህንን ማስታወስ እንወዳለን የጌታ ጽጋና ሰላም ይብዛላችሁ ኢየሱስ ክርስቶስ ሰላማችን ነው ስለ እኛ ወደዚህ ዓለም የመጣ ለእርድ የተወለደ አማናዊ በግ ነው ራሱን ስለ ኃጢአታችን አሳልፎ ሊሰጥ ከድንግል ማርያም በመወለድ ፍጹም ሰው የሆነ ወገናችን ነው ስለዚህ የህማም ሰው ደዌን የሚያውቅ ነው በማለት ኢሳይያስ እንደተናገረ ችግራችንን በሚረዳበት ማንነት ወደ እኛ ስሜት ቅርብ በሆነ ማንነት አካላችንን ገንዘብ ባደረገ ማንነት ሰውነታችንን ሰውነቱ ባደረገ ማንነት በእኛ መጠን እኛኑ ሆኖ ጌታ ወደዚህ ዓለም በመምጣት መገለጡን ነው እያስታወስን ያለ ነው ከማንም ይልቅ የሚረዳን ከማንም ምልክ ሊረዳን የሚችል ቀዳሹ እርሱ ከምንቀደሰው ከኛ ጋር አንድ መስመር ላይ ገብቶ የሰው ልጅ ተብሎ በመጠራት እኛ ሊረዳ መገለጡን የምናስታውስበት የመገለጥ የመጀመሪያው ምዕራፍ ነው እግዚአብሔር ምህረት አድርጎልናል በእውነት ይህን ምህረት በማስተዋል በእግዚአብሔር ፊት እንድንሆን የጌታ ጸጋና ሰላም በእውነት በእውነት መንፈሳችንን እንዲያሳርፍ ምኞታችን ብቻም ሳይሆን ጸሎታችንም ጭምር ነው ኢየሱስ ክርስቶስ እርሱ ሰላም ነው እየታወኩ ክርስቶስ ተወልዶልናል ደግሞ እየተበጣበጡ ኢየሱስ ክርስቶስ ወደዚህ ዓለም ሰላም ሆኖ መጥቷል የሚለው ቋንቋ ከንግግር አልፎ ፋይዳ የሚኖረው ሊሆን አይችልም ኢየሱስ ክርስቶስ ሰላም ይሁንልን ለምድራችን በእርግጥ ሰላም ይሁንልን በልዩ ልዩ ነገር ለምንታወቅ ሰላም ሁንልን ኢየሱስ ክርስቶስ ሰላም ሊሆነን የመጣው አምነን በልባችን የእርሱን እውነት እስከተቀበልንና ኢየሱስ ክርስቶስ እንዲህ እንደሆነ ገብቶን እስከተሸነፍን ድረስ ይሄ ጌታ ዛሬም ጌታ ወገኖቼ በማመን ርፍ ብለን እግዚአብሔርን የምናከብርበት ትልቁን ስጦታ ሰቶናል ብለን ስለግዚአብሔር ስጦታ እዚብሔርን የምናከብርበት የተለየ እግዚአብሔር ፍቅር በልባችን ፈሶ እግዚአብሔርን በልዩ ሁኔታ የምናከብርበት ጊዜና ወቅት ይሁንልን እንግዲህ በአል ብቻ እንዳይሆን እንዲሁ ፈንጠዝያ ብቻ እንዳይሆን በእኛ ስጦታ የእግዚአብሔርን ስጦታ እንዳንጋርደው በእውነት የጌታችን የኢየሱስ ክርስቶስ ወደዚያ ዓለም መምጣት በከንቱ የሚታሰብ እንዳይሆን የእግዚአብሔር ጸጋና ምህረት በነገር ሁሉ ይደግፈን እንግዲህ በአሉ የሰላም ይሁንልን ያለ ክፉ መታሰቢያ የምናሳልፈው ይሁንልን እግዚአብሔርን በማክበር ስጦታውንም በማሰብ እግዚአብሔርን ከፍ ከፍ የምናደርግበት ይሁንልን ወስባት ለእግዚአብሔር መልካም ጊዜ ይሁንላችሁ